ሰላም ጤና ይስጥልኝ አጎራ ቤተሰቦች ብስራት ነኝ። በዛሬው የባይናንስ ኤፒሶዳችን ላይ ደግሞ የማሳያችሁ እንዴት አድርጋችሁ P2P ትሬደር መሆን እንደምትችሉ ነው። ይሄ ምን ማለት ነው? እዚህ ጋር አሁን ትሬድ ላይ መተን እዚህ ጋር ባሳያችሁ ገብተን እዚህ ጋር ባይ እና ሴል ላይ የምታያቸው ሰዎች አሉ አይደል? ለዚህ ጋር ስማቸው እንደዚህ መጥቶላቸው ልክ እንደዚህ የናንተም አካውንት እንዲመጣላችሁ የምትፈልጉ ከሆነ እንዴት አድርጋችሁ መምጣት እንደሚችል ነው ማሳያችሁ። መጀመሪያ ሁሌም ሎጊን ስታደርጉ ሌላ ቦታ ላይ ከሆነባችሁ እዚህ ጋር የሰው ምልክት ትነኩና ዳሽቦርድ ብላችሁ አሁን እንደምታዩት ፔጅ ላይ ትመለሳላችሁ ማለት ነው። ልክ እዚህ ጋር እንደዚህ እንደመጣችሁ ሴቲንግ የምትላለች እዚህ ሴክሽን ላይ አሁን ማውዝ የሚንቀሳቀስበት ጋር እዚህ ጋር መታችሁ ሴቲንግ ነው ክሊክ የምታደርጉት። ከዛ እንደምታዩት እነዚህ ኦፕሽኖች አሉ። እዚህ ጋር P2P ፕሮፋይል ሴቲንግ የምትላለች እዚህ ጋር ማኔጅ የሚለውን ነው ክሊክ የምታደርጉት ማለት ነው። እዚህ ጋር በምትገቡበት ሰዓት ላይ እንደዚህ እንደምታዩት እነዚህ አራት ነገሮች አሉ። ኢሜይላችሁ ቬሪፋይድ መሆን፣ ኤስኤምኤስ፣ KYC እና አድሬሳችሁ እነዚህ ነገሮች ቬሪፋይድ መሆን መቻል አለባቸው ማለት ነው። ምን ለማድረግ ቅድም እዛ ጋር እንዳሳያችሁ ትሬዲንግ ላይ እዚህ ጋር ገብተን ስናይ እንዳየ ነው ልክ እንደነዚህ ሰዎች እዚህ ጋር እንዳሉት የእናንተም ስም ወይ በባይ ማድረግ ከሆነ የፈለጋችሁት ወይም አይደር ሴል እዚህ ጋር እንዲመጣላችሁ ማለት ነው። መጀመሪያ እነዚህ ቬሪፋይድ መሆናችሁን አንደኛ እርግጠኛ ሆኑ። ከዛ በመቀጠል እዚህ ጋር አኩሪያንስ ነው የሚለው ለምሳሌ የኔ እዚህ ጋር ይሄንን ኤዲት የምትለዋን ክሊክ ብላችሁ ኒክኔም ምን ማድረግ ትችላላችሁ ሴት ማድረግ ትችላላችሁ ማለት ነው። ይሄ ማለት እዚህ ጋር የምታዩት ስም ማለት ነው ይሄ ማለት ይሄንን ካደረጋችሁ በኋላ በመቀጠል ምንድነው የምታደርጉት እዚህ ጋር መታችሁ ሞር የምትለዋን ክሊክ ታደርጋላችሁ። ከዛ እዚህ ጋር ፖስት ኒው አድ ነው የምትሉት ማለት ነው። ይሄኛው ፖስት ኒው አድ የሚለውን ክሊክ ካደረጋችሁ አዲስ ፖስት ነው የምታደርጉት ልክ እነዛ ሰዎች ማለት ነው። ማይ አድቨርታይዝመንት የሚለውን ከነካችሁ ደግሞ ፖስት ያደረጓቸው ካሉ እነሱን ኦን ወይ ኦፍ ለማድረግ ወይ ደግሞ ምን እንዳሉ ለማየት የምትጠቀማችሁ ቦታ ነው ማለት ነው ይሄ። አሁን እኛ ምንድነው የምናደርገው ልክ ቅድም እንዳሳያችሁ እዚህ ጋር እንዳሉት ለመምጣት ስለሆነ ምን እናደርጋለን ሞር ብለን ፖስት ኒው አድ እንላለን ማለት ነው። ከዛ ይሄን ክሊክ ስታደርጉት እንደምታዩት ወደዚህኛው ፔጅ ይወስዳችኋል ማለት ነው። እዚህ ጋር አሁን ፖስት ኖርማል አድ ነው የሚለው ይሄ ልዩነት ስላለው ነው። ይሄ ኖርማል አድ ነው። ሌላ ቬሪፋይድ መርቸንት ስትሆን ደግሞ የምታደርጉት አድ ትንሽ ይለያል ማለት ነው። ልዩነታቸው ምን እንደሆነ በሌላ ቪዲዮ አሳያችኋለሁ። እንዲሁም እንዴት ቬሪፋይድ መርቸንት መሆን እንደምትችሉ ቲከር አለች አይደል ራይት ምልክቷ እሷ እንዴት እንደምትመጣ በሌላ ቪዲዮ የሰራሁላችሁ አለ እሱን ማየት ትችላላችሁ ማለት ነው። አሁን ሌትስ ሴይ በቃ ይሄንን ፖስት ልናደርግ ነው እንበል። ስለዚህ እነዚህ ነው የሚመጣላችሁ ፔጁ። ልክ እንደዚህ በሚመጣበት ሰዓት ላይ እንደምታዩት I want to buy እና I want to sell የሚል ለሴክሽን አለ። እንዲሁም ደግሞ እዚህ ጋር አሁን ይሄ ፈርስት ስቴፕ ላይ ታይፕ እና ፕራይሱን ሴት የምታደርጉበት ነው። እዚህ ጋር ደግሞ ቶታል አማውንት እና ፔመንት ሜተዱ ምን እንዲሆን እንደምትፈልጉ ሴት የምታደርጉበት ሴክሽን ነው። እዚህ ጋር ደግሞ ሪማርክ እና አውቶማቲክ ሪስፖንስ ካላችሁ እነዛ የምታስገቡበት ኦፕሽን ነው ማለት ነው። እንዳልኳችሁ የመጀመሪያው ፍላጎታችሁ ምንድን ነው ባይ ማድረግ ነው ወይስ ሴል ማድረግ ነው። እነዚህ ነገሮች ቫይስ ቨርሳ ናቸው። I want to buy ብላችሁ ስትገቡ ልገዙ ስለሆነ የሚሄደው ሴል የሚለው ሴክሽን ላይ ነው እዚህኛው ላይ ነው የሚመጣው ማለት ነው። ምን ማለት ነው እዚህ ጋር ፖስት ይሄንን አድርጌ ኔክስት ብዬ ፖስት ካደረኩኝ ፖስቱ የሚመጣው እዚህ ሴል ሴክሽን ላይ ይሆናል ማለት ነው። እንዲሁም ደግሞ I want to sell ብዬ ከሆነ የገባሁት I want to sell ብዬ እዚህኛው ጋር በሚሄድበት ሰዓት ላይ የት ጋር ይመጣል ማለት ነው ባይ የሚለው ሴክሽን ላይ ይመጣል ማለት ነው። አገኛችሁኝ? አሁን እናንተ ይሄንን ራሳችሁ መረጡ። እኔ I want to sell በሚለው ዝም ብዬ ኦፕሽን ላሳያችሁ ማለት ነው ምን ስቴፕ እንደምትሄዱ። እዚህ ጋር እና እዚህ ጋር ያለው ሁለቱም ጋር አንድ አይነት ነው ከታች የምናደርገው ነገሮች ማለት ነው። እዚህ I want to sell ብለናል። መጀመሪያ የምንመርጠው ምንድነው አሴት ነው። ይሄ ምን ማለት ነው እዚህ ጋር እንደምታዩት ሁሉም በUSDT ነው አይደል? እዚህ ጋር የምታዩት ኦፕሽኖች አሉት እነዚህን USDTን መምረጥ ማለት ነው። ስለዚህ አሁን ለምሳሌ ይሄኛው ግልጽ እንዲሆንላችሁ እስኪ ቲቪ ላይ ላድርግና ይሄ ምን ማለት ነው ኢትዮጵያ ብር ማለት ነው። እዚህ ጋር ስታዩ እንዳለ በብዛት እዚህ ጋር የምታዩት ሰዎች በUSDT ነው እየሸጡ ያሉት ማለት ነው። ስለዚህ እነዚህን ነገሮች USDT የሚለውን ለማሳወቅ እዚህ ጋር USDT የሚለውን ትቀይራላችሁ ወደ USDT ማለት ነው። ግን እንደምታዩት እዚህ ጋር USDT ስለተመረጠ ነው። በBTC ካለ አሁን BTC ብል እንደምታዩት እዚህ ጋር በቢትኮይን ደግሞ መርጠው ፖስት ያደረጉ ሰዎችን ያመጣል። እንደምታዩት እዚህ ጋር BUSD ካልኩኝ እንደዚሁ በBUSD
የሚሸጥ ሰው እዚህ ጋር ያመጣልኛል ማለት ነው። ሞስት ግን ኢትዮጵያውያን ያሉት USDT ላይ ስለሆኑ እዚህ ላይ ብታደርጉ አሪፍ ነው። ስፔሻሊ ደግሞ ሴል በምታደርጉበት ሰዓት ላይ ብዙ ሰው USDT መግዛት ስለሚፈልግ ስቴብል ስለሆነ ሞር እሱን ይመርጣል ማለት ነው። ስለዚህ እዚህ ጋር ይሄንን መታችሁ USDT በሚል ክሊክ ታደርጋላችሁ ማለት ነው። ከዛ ይሄንን አሴታችሁን ከመረጣችሁ በኋላ እንዳያችሁት እዚህ ጋር ኢትዮጵያ ብር ስለሆነ አይደል ይሄ ሊስት የመጣው። ስለዚህ እዚህ ሊስት ውስጥ ስለሆነ መግባት የምንፈልገው ከረንሲው ደግሞ የምንፈልገው በምንድነው በኢትዮጵያ ብር መሆኑን እዚህ ጋር እንመርጣለን ማለት ነው። አክቹሊ ይሄንን በUSD ማድረግ ትችላላችሁ፣ ግን የUSD ደግሞ የሚቀበል ነገር ሊኖራችሁ ይገባል። እንደዚህ ብናደርግ እንችላለን። ለምሳሌ ግን እናንተ ሞስትሊ ብዙዎቻችሁ ያው ቀድማችሁ የኔ ቪዲዮ አይታችሁ ዋይዝ አካውንት ክሬት አድርጋችሁ አክሰስ ያላችሁ ሰዎች የዋይዝ ላይ ማድረግ ትችላላችሁ። በዋይዝ እንዲገባላችሁ ሰው በዋይዝ እንዲከፍላችሁ ማለት ነው ሴል በምታደርጉበት ሰዓት ላይ ክሪፕቶአችሁን። ስለዚህ ወደ ዶላር አካውንታችሁ ላይ ይገባል ማለት ነው። ግን ሞስትሊ ያው ብዙዎቻችሁ የኢትዮጵያ ብር ስለሆነ ያላችሁ አካውንት ያው ባንካችሁ ኮሜርሻል ቴሌብር ምናምን ስለሆነ ያው ኢቲቪ ላይ ታደርጋላችሁ ማለት ነው በምታደርጉበት ሰዓት ላይ ፖስት በምታደርጉበት ሰዓት ላይ። ከዛ ይህንን ከመረጣችሁ በኋላ እዚህ ጋር ፕራይስ እንደምታዩት ዝም ብሎ የአውቶማቲክ ነው 55 ከ13 ብሏል። እዚህ ጋር ደግሞ ሎዌስት ኦርደር ፕራይሱ ስንት ነው ይላል 110 ከ92 ይላል። ሴል ልናደርግ ነው አይደለ? ስለዚህ ሴል በምናደርግበት ሰዓት ላይ የሚገዛው ሰው ሜቶ ሲገዛን በዚህ ዋጋ የሚለውን ነገር ለማስረዳት እንዲረዳን ነው። ሶ ምን ብያቸዋለሁ? አሁን አይ ዋንት ሴል የሚለው ላይ ክሊክ ስታደርጉ የት ጋር ነው የሚመጣው ብለናል? እዚህ ባይ የሚለው ጋር ነው የሚመጣው ብለናል አይደለ ጋይስ? ስለዚህ አሁን ታማኝ ትሬደር የሚል አለ እዚህ ጋር። ይሄ ሰው ኦንላይን ነው 110 ከ92 ይላል። አዲስ ሞመንት ይሄን ቪዲዮ በመቀርጽላችሁ ሰዓት ላይ ትንሹ የUSDT ፕራይስ ይሄ ነው ምን የሚደረግበት ሰው ግዙኝ ብሎ ፖስት ያደረገው ማለት ነው። ሶ እዚህ ጋር አሁን ልሸጥ ነው ብዬ እያሰብኩ እዚህ ጋር 110 ከ92 ይላል። ስለዚህ እኔ ከዚህ ሰው ያነሰ ብር እዚህ ጋር ሴት ማድረግ ይኖርብኛል ማለት ነው። ምን ለማድረግ አትሊስት በፕራይስ ኮምፒት ለማድረግ ማለት ነው። ሞስትሊ አዲስ ስለምትሆኑ ለዚህ ነገር ያው ይህንንም ቪዲዮ የምታዩት ይህን ነገር ትሬድ አድርጋችሁ በዚህ መልኩ ወይም ሽጣችሁ ባይ አድርጋችሁ ማታውቁ ስለሆናችሁ እንደዛ ማለት ደግሞ ምን ማለት ነው? ገና ጀማሪ ናችሁ ማለት ነው። ሶ ከነዚህ ሰዎች ጋር ለምሳሌ ይሄ 164 ኦርደር አለው እናንተ ደግሞ ገና ዜሮ ነው ብለን ብናስብ ከዚህ ሰውዬ ጋር ፕራይስ ኮምፒት ማድረግ ማለት አሳንሳችሁ መግባት ማለት ነው። አለዚያ ብዙ ነገሮቻችሁ ሌላ የሚታዩ ቫልዩዎች ላይ ዝቅ ያለ ነው። ምክንያቱም እናንተ ገና አንድ ትሬድ ኮምፕሊሽን ሬታችሁም በአንድ ትሬድ አኳያ ስለሚቀመጥ የመመረጥ ቻንሳችሁ በጣም ለስ ስለሚሆን በተቻላችሁ መጠን ያው ፕራይስ ለስ የሆነ ፕራይስ መሸጥ የምትችሉበትን ሚንስ ፈልጋችሁ ክሪፕቶአችሁን ብትሸጡ አሪፍ ነው ብዬ ሪኮመንድ አደርጋለሁ። እንዲሁም ደግሞ ሌሎች ክራይቴሪያዎች አሉ እዚህ ጋር ባይ በሚደረግ ጊዜ የሚታዩ ያልኳችሁ እነዛ እንደሚታዩ ስለምታውቁ አሁን ምን ማድረግ ይኖርባቸዋል? እነዚህ ነገሮች እንዲኖራችሁ ማድረግ ይኖርባቸዋል ማለት ነው። ምን ማለት ነው? እዚህ ጋር አሁን ኔክስት ስቴፕ ላይ ስንመጣ እናያለን። ኤኒዌይስ እዚህ ጋር ፔመንት ሜተድ ብዙ ሊኖራችሁ ቢገባ አሪፍ ነው። እዚህ ጋር ሚኒመም የምታስቀምጡት ብር ደግሞ which is እዚህ ጋር አሁን ኔክስት ስቴፕ ላይ ስንመጣ የምናየው ይሆናል። እዚህኛው ሴት ቶታል አማውንት እና ፔመንት ሜተድ ላይ እነዚህ ነገሮች ማስተካከል ይኖርባቸዋል ማለት ነው። ሶ አሁን እኔ እዚህ ጋር በ55 ብር ከ13 ብር ፖስት ባረገው ጋይስ ፎር ሹር ነው የምነግራችሁ፣ ደቂቃ አይቆይም፣ በአንዴ ነው ሰው የሚገዛው፣ ግን እኔን አያዋጣኝም ማለት ነው። ሶ እዚህ ጋር 110 ከ92 ይላል አንድ ብር ማለት ነው፣ ኦልሞስት የ92 ሳንቲም። ግን እኔ እዚህ ጋር ስንት ላድርገው? 109 ብዬ ሊያዘው ማለት ነው። 109 ብር ብዬ እኔ ቢይዘው እዚህ ጋር እንደምታዩት 109 ነው የኔ ፕራይስ። እዚህ ጋር ደግሞ ሎስት ኦርደር ፕራይሱ ይሄ ነው ማለት ነው። አንደኛ ይህንን ነገሮች ታስተካክሉ ተመራጭ ያደረጋቸው ተወዳዳሪ ማለት። በመቀጠል ደግሞ ፕራይስ ታይፕ ፊክስር ነው ፍሎቲንግ ነው የሚባል ኮንሰፕት አለ። USDT እስከመረጣችሁ ድረስ ፊክስር ላይ ብታደርጉት ሪኮመንድ አደርጋቸዋለሁ። ግን ኮንሰፕቱን ለመረዳዳት ያክል ፍሎቲንግ ማለት ሞስትሊ ፍላክቹዌት የሚያደርጉ አሴት ላይ ካላችሁ ማለት ነው። ለምሳሌ ትሬድ በሚደረግበት ሰዓት ላይ በጣም ፍላክቹዌት የሚያደርጉ አሴቶች አሉ። ለምሳሌ አሁን ቢትኮይን በጣም ፍላክቹዌት ያደርጋል፣ ስቴብል አይደለም፣ ቶሎ ቶሎ ወደ ላይ ዝቅ ምናምን ማለት ነገር አለው ማለት ነው፣ ቋሚ ነገር አይደለም። ስለዚህ አሁን USDT በምታደርጉበት ሰዓት ላይ ይሄንን ቢትኮይን በምታደርጉበት ሰዓት ግን በደንብ ግን አጥነታችሁ አስባችሁበት ፍሎቲንግን ብታደርጉት ትችላላችሁ። ዞሮ ዞሮ ግን እኔ ሪኮመንድ ማድረጋችሁ ሁሌም ፕራይስ ታይፓችሁ ፊክስድ ላይ ብታደርጉት ነው። ከዛ ይህን ካደረጋችሁ በኋላ ኔክስት ነው ብታደርጉት ማለት ነው። እያንዳንዱን ማስረዳችሁ ሀሳቡ እንዲገባችሁ ነው። እንዲያርጉ ብሎ ስቴፑ መሄድ በጣም ቀላል ነው፣ ግን አትሊስት አንደርስታንድ አድርጉ። ምንድነው እያንዳንዱ ነገር ለምንድነው እየመረጥን ያለ ምንድነው እንዲቀየርን ያለ ነው የሚለው ይግባችሁ። እኔ ቻናል ላይ በምትመጡ ሰዓት ላይ ይሄንን ነው ላሳያችሁ የምፈልገው።
በምክንያት ነው ማድረግ ያለባችሁ። አንድ ሰው ቪዲዮ ዝም ብሎ ሰርቶ እንዲያርጉ ስላለ ስቴፕ ዝም ብላችሁ መከተል ብቻ አትልመዱ። በቃ ሾርት የሆነ ነገር አትውደዱ። አንዳንዴ ምክንያታዊ ነገር ሆናችሁ እናንተ ኮምፒት ለማድረግ እንዲረዳችሁ ነው እንደ አይነት ቪዲዮ የሚሰራ። ስለዚህ ታግሳችሁ ለማየት ሞክሩ። እዚህ ጋር ቶታል አማውንት ነው እንደምታዩት። እኔ አቬሌብሉ 0.26 USDT ነው የሚለው ያለው። ቴክኒክሊ ግን $1 ነው ያለው። $1 ከ1 ሳንቲም ምናምን ነው። ግን እዚህ ጋር የሚያመጣው ፈንዲንግ ላይ ያለኝን ነው አሁን። ስለዚህ ከስፖት ላይ ወደ ፈንዲንግ ላይ ካልወሰድኩትኝ ይህን $1 ብሎ አያመጣም። ስለዚህ ጋይስ ሁሌም ስፖት ላይ ነው ፈንዲንግ ላይ ያለን ብራችሁ ያለው ብራችን ብላችሁ ይሁንና ካያችሁ በኋላ እዚህ ጋር ስትመጡ ግራ አትጋቡ ማለት ነው። ግልጽ ነው። ስለዚህ እንደዚህ አድርጋችሁ ለመሸጥ ወይም ደግሞ ለመግዛት በምታስቡበት ይሄ ባይ ኦር ሴል ብላችሁ ፖስት በምታደርጉበት ጊዜ ላይ ሁሌም ፈንዲንግ ላይ መሆኑን እርግጠኛ ሁኑ። ይህንን ነገር ለማድረግ የፈለጋችሁት ገንዘብ ማለት ነው። ሰው በዚህ ኬዝ እኔ ትንሽ ስለሆነ ያለው ሚኒመም ደግሞ 100 እና ከዛ በታች ስለሆነ ይህንን ስቴፕ ማለፍ አልችልም። ግን ብዙ የሚቀራችሁ ነገር የለም። ከዚህ በኋላ ያለው ስቴፕ ዝም ብሎ ነው ምን እንደሆነ በቀላሉ ያወራን እንሄደው ነገር ነው። ሶ እዚህ ጋር አሁን ምን ታደርጋላችሁ? አማውንት ታስገባላችሁ። በዚህ ኬዝ 0.26 ስለሆነ 0.26 ልበለው። እንዳልኳችሁ ከ100 በታች መሆን አይችልም ይላል። ስለዚህ ይህን ነገር ለመግባት በሚፈልጉ ኖርማል ፖስት አድ በማድረግ በሚፈልጉበት ጊዜ ፖስት በምታደርጉበት ሰዓት አትሊስት 100 እና ከዛ በላይ መሆን መቻል አለበት ማለት ነው። አንድ ማወቅ ያለባችሁ። ሌላ ደግሞ እዚህ ጋር ኦርደር ሊሚቱ ካላችሁ መብለጥ የለበትም። በቃ ያላችሁ ለምሳሌ 100 ከሆነ ትንሹ፣ ስለዚህ እዚህ ጋር ኦርደር ሊሚቱ በሱ ልክ መሆን መቻል አለበት። ለምሳሌ አሁን ይሄ 0.26 ነው። እዚህ ጋር 1000 ብር ብለው እኔ እንደምታዩት 1000 ብር ብለው እሺ አይልም። ለምንድን ነው ማይለው? እዚህ ጋር ያለን 28 ብር ከኢቲቢ የሚለው እንደምታዩት 28 ብር ከ34 ሳንቲም ነው ያለው። ስለዚህ አሁን በዚህ ኔክስት ብለው እንደምታዩት ምን ይላል? ሚኒመም ሊሚት ሹድ ናት ኤክሲድ በቶታል አማውንት ይላል። ይሄ ምን ማለት ነው? ትንሹ መግዛት የምፈልገው ብላችሁ ያሰባችሁት 1000 ብር ስለሆነ ይህንንም እንኳን የሚያሟላ ገንዘብ የለንም ማለት ነው። እንደምታዩት 28 ብር ነው። ግልጽ ነው ጋይስ። ስለዚህ ሌላ ደግሞ ማወቅ ያለባችሁ ነገር ምንድነው? ኦርደር ሊሚት ይሄ ሁለቱ ብሮች እዚህ ጋር የምታዩቸው እዚህ ጋር ብር 20 ሺህ ብር እና 125 ሺህ ብር የሚለው አለ አይደለ? ይሄኛው ኦርደር ሊሚቱ ነው ማለት ነው። ይሄ እዚህ ጋር የምታዩት ትንሹ፣ ይሄኛው ደግሞ ትልቁ ማለት ነው። ግልጽ ነው ይሄኛው ማለት ነው። ስለዚህ ትልቁ ሁሉ ጊዜም ማች ያደርጋል ከምን ጋር? እዚህ ጋር ካለው ብር ጋር። አሁን ይሄ ሰውዬ በ110 ከ92 ብር ሙሉውን ቢሸጠው ይሄን ብር ነው የሚያመጣው ቴክኒክሊ ማለት ነው። ስለዚህ ሁሌም እዚህ ጋር ያላችሁ ብር እዚህ ጋር ማክሲመም ከምትሸጡት USDT ጋር እኩል መሆን መቻል አለበት። ማክሲመም የሚሸጠው 2 ሚሊዮን ነው እያልኩኝ ያለኝ USDT ግን የ10 ሺህ ቢሆን አያስኬድም ማለት ነው። ግልጽ ነው። እዚህ እነዚህን ትመርጣላችሁ። ከዛ ደግሞ እዚህ ጋር አድ ፔመንት ሜተድ የሚላለ እዚህ ጋር ክሊክ ታደርጋላችሁ። የዚህ ጊዜ ላይ እንደምታዩት እነዚህን ኦፕሽኖች ያመጣል እኔ ጋር ማለት ነው። እናንተ ጋር ግን ላያመጣ ይችላል። ላያመጣ የሚችልበት ሚንስ ምንድን ነው ጋይስ? ፔመንት ሜተድ ላይ ካላስገባችሁ ነው። ዜሮ ከሆነ ከዚህ በፊት የሰራሁላችሁ ቪዲዮዎች አሉ እንዴት ንግድ ባንክን ቴሌብርን አድ ማድረግ እንደምትችሉ። ተመሳሳይ ስቴፕ ነው፣ ብዙ ውስብስብ አይደለም። እነዛን አድ ካረጋችሁ እንደዚህ ያመጣላችኋል። ካልሆነ ግን እዚህ ጋር አድ ኒው ብላችሁ ወደ እዛኛው ፕሮሰስ በመሄድ አድ ማድረግ ትችላላችሁ ማለት ነው። ስለዚህ ወደዚህ አንገባም። ይህንን እናንተ አይታችሁ ያኛው የተሰሩትን ቪዲዮዎች ማስገባት ትችላላችሁ። ስለዚህ ከነዚህ ውስጥ አሁን ሲቢኢ ብዙ ሰው ይጠቀማል፣ እንዲሁም ደግሞ ቴሌብር ብዙ ሰው ይጠቀማል። እንዲሁም ደግሞ ካስፈለገ ሌሎቹንም እንደዚህ ዳሽን፣ አቢሲኒያ አለ፣ ሁሉንም አድ ማድረግ ይቻላል ማለት። ስለዚህ እነዚህን አድ አድርግለት አትሊስት እስከ 5 ድረስ ምን ማድረግ አለብን? አድ ማድረግ ይኖርብናል ማለት ነው። ግዴታ ግን አይደለም፣ ሁለትም ብታደርጉ ችግር የለውም። እስከ 5 ግን ይፈቀድ። ከዛ ይሄንን ካረጋችሁ በኋላ መጨረሻ ላይ ደግሞ ፔመንት ታይም ሊሚት ትባላለች። እቺ ደግሞ ማለት እዚህ ጋር በምትገበያዩበት ጊዜ አሁን ለምሳሌ ሰውዬ ባይቢት ብገባ እዚህ ጋር እንደምታዩት ፔመንት ታይም ሊሚቱ 15 ሚኒት ይላል። እዚህ ይሄ ሰውዬ በ15 ደቂቃ ውስጥ ትራንዛክሽን ማድረግ እንችላለን ማለት ነው። እዚህ እናንተም ሴል እያደረጋችሁ የሆነ ሰው ብር በባንካችሁ ካስገባ በኋላ ዊዘን 15 ሚኒት ክሪፕቶን ልቃለሁኝ ቼክ አድርጌ ባንኬን ነው እያላችሁ ያላችሁት። ይህንን መጨመርም መቀነስም ይቻላል ማለት ነው። ሚኒመሙ ግን 15 ሚኒት ነው፣ ከዚህ በታች የለም ኦፕሽኑ ማለት ነው። ግልጽ ነው። እዚህ እንደዚህ ከመረጣችሁ በኋላ እዚህ ጋር ይህንን አሁን ለማንኛውም ይሄንን ኔክስት ብላችሁ ስታልፉ ወደ ሶስተኛው ስቴፕ ላይ ይመጣል። እነዚህ ማስተካከል አሁን ብር ስለሌለው የኔ ከረንትሊ አልችልም፣ ግን እዚህኛው ስቴፕ ላይ የሚመጣው ቀላል ነው። ሪማርክ እና አውቶማቲክ ሪስፖንስ ነው የምታስገቡት። እዚህ ጋር ሪማርክ ማለት አሁን እዚህ ጋር ይሄ ሰውዬ የጻፈው ማለት ነው። ሪማርኩ ምንድን ነው? ለምሳሌ if I am late to respond or for further conversation feel free to contact me on telegram ብሎ እዚህ ጋር አስቀምጧል ማለት ነው። ከዛ እዚህ ጋር kindly no third party payment
do not mention crypto related words like USDT እንዲ ምናምን ብሎ የጻፈው ሪማርክ አለ ማለት ነው። ይሄ እዚህ ጋር የሚመጣው ነገር ሪማርክ ላይ የምታስገቡት ሶስተኛ ስቴፕ ላይ ስትደርሱ። ከዛ ደግሞ አሁን እዚህ ሰው የገባ USDT ብዬ በገባ ቻት ማድረግ ይኖርብናል አይደለ? እሱ አሁን እዚህ ጋር ፋሚሊ ቱ ሪስፖንድ የሚለው ለቻቱ ነው ሪማርክ ያስቀምጣል። ቻት ላይ ልክ እንደዚህ ይሄንን ነገር ምን ሊያደርግ ይችላል? አውቶማቲክ ሪስፖንስ ሊሰጥ ይችላል። ልክ ጆይን አድርጌ ሃይ ስለው ወይ የሆነ ነገር ጽፈልህ እሱ ኦንላይን ባይሆንም ወይም ደግሞ እሱ ቀጥታ በእጁ ባይጽፈው ብዙ ጊዜ የተለመደ ሪስፖንስን ምን ያደርጋል? ጽፉ ያዘጋጃል ማለት ነው። ስለዚህ እናንተም እዚህ ስቴፕ ላይ አውቶማቲክ ሪስፖንስ የሚለው ቦክስ ላይ ጽፋላችሁ ማለት ነው። እሱ ከዛ አለቀ ማለት ነው። ጨረሳችሁ ፖስት ታደርጉታላችሁ። የተወሰነ ፊዎች ሊወስድባችሁ ይችላል። የአድቨርታይዝመንት ነው የምታደርጉት። ስለዚህ እናንተ አድ እዚህ ጋር እንዲታይ እና በዚህ መልኩ እንድትገበያዩ ስላደረገ ባይናንስ የተወሰነች ፊ ሊወስድባችሁ ይችላል። እሱን ኮንሲደር አድርጉ። ይሄን ይመስላል ጋይስ። እንግዲህ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንዲህ በቀላሉ ፖስት በማድረግ P2P ትሬደር መሆን ትችላላችሁ። በሌላ ቪዲዮ የሰራሁላችሁ አለ ደግሞ ቬሪፋይድ መሆን እንዴት እንደምችል፣ ለምሳሌ እዚህ ጋር እንደምታዩት ቺንቲክ እንዴት ማግኘት እንደሚቻል እሱን ቪዲዮ ደግሞ ገብታችሁ እና እንዴት ቬሪፋይድ መሆን እንደምችሉ ደግሞ እዛ ላይ ታያላችሁ። ስለተከታተላችሁኝ አመሰግናለሁ። አይ ሆፕ ሁሉ ነገር ክሊር እንደሆነ። በሌላ ቪዲዮ መልሰን እስከምንገናኝ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ የደውል በተን አብሩ። ለዚህኛው ቪዲዮ ይሄን ይዤላችሁ የመጣሁት ቻው።